ساقوه ملياوا يهونو درشو دانا با تيك توك غزوالي إياستوا ويك أجيار لچو موابيا كفتنيا تقاومو إياقت أمونو لقون جو مشريتوش أما زلاچو قون جو كريمال وايت والي بالا وايت والي هين ماستوك أيونا I was so shocked مالتنو Obviously this cream عادل لميرالونجي skin bleach product sponsors ለተደረገ ብቻ መጠቀማለባችሁ ብዬ አላስብም whitening cream በታሪክ ለተጠቀሙት የማይገባ ነገር ነው ተናስተልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምን አላችሁ መሰረት በዙ ነኝ በእያላችሁበት ሰላም ፍቅር ጤና እንዲበዛላችሁ እየተመኘው ከሰሞኑ እንግዲህ ሳቋ መለያዋ የሆነው የሬዲዮ ፕሮግራም አሰጋጅና አቅራቢዋ ድርሹ ዳና ያስተዋወቀች ያለችው ክሬም ከፍተኛ ተቃውሞ እየገጠመው ነው ወቅቱ የሰርግ ነው ለቆንጆ ሙሽሪቶች አማዝላችሁ ቆንጆ ክሬም አለ ዋይት ቫሊ ይባላል ለሁሉ ሙሽሮች ለሁሉ ፋብትን ለሚሉ እህቶች አዝዤላችኋለሁ የኔ ምርት ነው እንግዲህ ያስተዋወቀች የለቀቀችው ቪዲዮ ላይ በተለይ ደግሞ ለሙሽሮች ይገባችኋል ይሄንን የማዝላችሁ እኔ ነኝ የኔ ምርት ነው በሚል ያስተዋወቀችው ዋይት ቫሊ የተባለው ክሬም ከፍተኛ የጎንዮሽ ጉዳት የሚያመጣ መሆኑን እየገለጹ ይሄንን ሰዎች እንዳይጠቀሙ እየተከላከሉ የሚገኙ በቲክቶክ ላይ ቪዲዮ የተሰሩ ብዙ ናቸው ድርሹ ዳና በለቀቀችውም ቪዲዮ ላይ ከ800 በላይ አስተያየቶች ተሰጥተዋል 99 በመቶ ሊባል በሚችል ደረጃ ይህ ክሬም ለፊት ተስማሚ አለመሆኑን በተለይ ደግሞ ለኛ ለኢትዮጵያውያን የቆዳ ቀለም የሚያነጣ የሚያቀላ መሆኑንና ይህም ደግሞ ከተፈጥሮ ይዘቱ የሚያወጣ በመሆኑ የሚመከር እንዳልሆነ ብዙዎች ኃላፊነት ይስማናል ይላሉ ቲክቶክ ላይ ቪዲዮ እንዲህ ሲሉ ሰርተዋል ይሄን ማስተዋቂያ የሆነ I was so shocked ማለት ነው obviously this cream አይደለም ይላሉ እንጂ skin bleach ነው skin bleach ደግሞ ለአበሻ ሰዎች skin ማለት ነው ለኛ skin tone አስባችሁታ recommend ቢደረግ ነገር እኮ አይደለም obviously ምናልባት እንደ business ያ it's a kind of business ግን ይሄ ተብሎ እቺን የመሰለች ከለራችንን ኢትዮጵያዊነታችንን አፍሪካዊነታችንን ማጣታችን ትክክል ነው የሚል እምነት የለኝም በስራ ኤክስፒሪየንስ ላይ በጣም ብዙ የተጎዱ ሰዎችን ስለማውቅ ነው ዋይትኒንግ በመጠቀም ማለት ነው ቆዳማ ቅላት ብቻ ሳይሆን ያለን የተፈጥሮ ከለር ኮምፕሊትሊ መውሰድ ነው ስለዚህ ኢትስ ኖት ሪሊ ፌር እኛ አፍሪካንና ሀበሾች በውስጣችን ያለን ሜላኒ ከፍ ያለ ስለሆነ ነው ቆዳችን ጥቁር የሚሆነው ማለት ነው ሰው ጥቁረታችን ላይ መገለጫችን ነውና ራሳችንን ለማንጣት ለማቅላት ዋይት ወይን ብራይት ለማድረግ በሚሞክርበት ጊዜ ቆዳችን ካለ ተፈጥሮ ነጭ እንዲሆን እያስገደድነው ነው ወይንም ደም ብሊች እያደረግነው ነው የኛ ቆዳ ያልሆነውን ነገር ስጠን እንደማለት ነው ለዚህ ነው ዋይትኒንግ ብሊቺንግ ክሬሞች የሚከላከሉት ስፖንሰርስ ለተደረገ ብቻ መጠቀማለባችሁ ብዬ አላስብም ታዲያ ማለት የሚፈልገው ደግሞ ይሄ ኤሮፒያን ሲያመጡ ቡልሽት ነው ላይክ ቆንጆ ለመሆን ዋይት መሆን አለብን ቆንጆ ለመሆን መንጣት አለብን የሚለው የኬትም በቃ ራሳቸው የፈጠሩት ቢዩቲ ስታንዳርድ ነው አይደል እኛ ደግሞ ሁላችንም ሁሉም ሰው የራሱ ስኪን ቶን የራሱ ስኪን ከለር ሁሉም ሰው ያምራል በራሱ ወይ ማለት ነውና ራስሽን ለመቀየር እንዳትሞክሪ ዩር ፕሪቲ መቼም ዲዛይን ነገር ስኪንሽ ላይ እንዳታደርጊ ድርሹ ዳና እንግዲህ በተለይ በሳቋ ነው የምትታወቀው በኢትዮ ኤፍኤም ላይ ዳና ኮኔክሽን የተሰኘ የሬዲዮ ፕሮግራም እያዘጋጀች ታቀርባለች በቲክቶክ ገጿ ላይና በተለያየ መልኩ የማስተዋወቂያ ስራዎችን እንደምትሰራም ይታወቃል ድርሹ ተወልዳ ያደገችው በሐዋሳ ከተማ ነው በተለይ ደግሞ ከ9 አመቷ ጀምሮ በስፖርት ህይወት ውስጥ እንዳሳለፈች ደጋግማ ስትገልጽ ይስማል በሐዋሳ ሰርከስ ውስጥ በአክሮባት ላይስ ተሰራ እንደነበር ወይንም ደግሞ በስፖርት ውስጥ በሰርከስ ውስጥ ታቅፋ በተለይ በአክሮባት ላይ የተለየ ተስጦ እንዳላትም ትገልጻለች በዚሁ ተሳትፏም እንግዲህ በኢትዮጵያ የደቡብ ሰርከስ ሻምፒዮና በመሆንም እንግዲህ ማዕረግ እንዳገኙም ትገልጻለች በደቡብ ሬዲዮና ቴሌቪዥን ጣቢያ ላይ ተሰራ የነበረው ድርሹ ዳና ከወንድሟ ከኮሜዲያን ቢኒ ዳና ጋር በመሆን ወደ አዲስ አበባ በመምጣት የሬዲዮ ፕሮግራም እንደ
ጀመሩ በተለይ ደግሞ ሳቅ ለመጫር ሰዎች እየሰሙ ፈገግ ማለት መሳቅ እንዲችሉ ኮሜዲያን ቢኒዳና እየቀለደ እሷ ደግሞ በመሳቅ ወደ ተመልካች ወደ አድማጭ ለመድረስ ያደረገችውን ጥረት ብዙዎች አደንቁላታል የራሷ ቀለም ያላት በራስ መተማመን ያላት እንደሆነም በተለያየ ቀለም ጠይቆቿ ላይ ስትገልጽ ይስማል ይሁንና ግን ደግሞ አሁን ያስተዋወቀች ባለችው ክሬም በተለይ ወጣቶች በራሳቸው መተማመን እንዳይችሉ ካላቸው ተፈጥሯዊ የቆዳ ቀለም በተለየ መልኩ መቅላትን መንጣትን እንደ ውበት እንዲቆጥሩ ያደረገች ነው ይህ ደግሞ ተገቢ አይደለም ያስተዋወቀች ያለችው ክሬም በሐኪም የሚመከር አይደለም በውስጡ ያለው ኬሚካል የባሰ የጎንዮሽ ጉዳት የሚያመጣ ነው ያሉ ብዙ ናቸው ይሄንን በተመለከተ ደግሞ በተለይ ደግሞ ለማንጣትና ለመቅላት የሰውነት ቆዳን ለማንጣት አለፍ ሲልም ደግሞ ለመቅላት የሚወሰዱ ክሬሞች ይሄ አሁን የሚተዋወቀውን ጨምሮ የሚያመጡት የጎንዮሽ ጉዳት በሚል ዶክተር ዲያና እሷም ሐላፊነት ይስማኛል በሚል በቲክቶክ ገጿ ላይ ይሄንን አጋርታለች በገበያ ላይ ያሉ እንደ ፋይዛ ክሬም አይነት ለቆዳን ለማቅላት ወይም ደግሞ ለማንጣት ያገለግላሉ የሚባሉ ፕሮዳክቶችን ህክምናው እንድንጠቀም አይመክረንም ሰላም ዶክተር ዲያና ነኝ እንዴት ናችሁ ህክምናው እነዚህን ፕሮዳክቶችን ማይመክረን ለምንድን ነው? በዋነኝነት ለሁለት ምክንያት ነው። አንደኛ በውስጣቸው የሚይዟቸው የተለያዩ ንጥረ ነገሮች ለቆዳ የሚመከሩ አይደሉም። በሁለተኛ ደረጃ ደግሞ ለቆዳችን የምንጠቀማቸውንም ንጥረ ነገሮች ከልኩ ባለፈ መጠን ስለሚይዙ ነው። ስለዚህ በአጭር ጊዜም ይሁን በረጅም ጊዜ ቆዳችን ላይ የተለያዩ ችግሮችን ያስከትላሉ። ለምሳሌ ቆዳችንን መቅላት፣ ማሳከክ፣ መፈርፈር አይነት ነገር ሊያስከትሉብን ይችላሉ። ለረጅም ጊዜ ደግሞ ስንጠቀማቸው ቆዳችንን ማሳሳት እንዲሁም ደግሞ ቆዳችን ለፀሐይ ያለው ምላሽ ሴንሲቲቭ እንዲሆን ወይም ደግሞ ቶሎ ለፀሐይ መቆጣት መቅላት አይነት ነገር ሊያስከትሉብን ይችላሉ። ከዶክተር ዲያና ጋር ጊዜ ወስደን ስለ ኮስሞቲክስ ስለ ውበት አጠባበቅና ስለምንወስዳቸው ኮስሞቲክሶች ምን አይነት ጥንቃቄ ማድረግ አለብን የሚለው ላይ በቀጣይ ሌላ ቆይታ የሚኖረን ይሆናል። እንግዲህ የድርሹ ዳና እንግዲህ አነጋጋሪ የሆነው ይሄንን ደግሞ በጣም ብዙዎች እየተቃወሙዋትም ቪዲዮውን አለማንሳቷ ለምን ያሩ ነው ድርሹ ዳናን ለማግኘት ጥረት አድርገን ነበር ይሁንና ግን ስልኳ ስላልተነሳልን ስለ ሁኔታው በግልጽ ለመረዳትና ለእናንተም ለመንገር አልቻልንም የኔ ምርት ነው እኔ ነኝ ያዘዝኩላችሁ ብላ ስትል ምን ማለት ነው የሚለውንም ጥያቄ የሚያስነሳ ነው ምክንያቱም የተለያዩ ታዋቂ ሰዎች አርቲስቶች ለተለያዩ ድርጅቶች የማስታወቂያ ስራዎችን ሲሰሩ የብራንድ አምባሳደር ሲሆኑ እየተመለከትን ነው ድርሹ ዳናም እንዲሁ ከዚህ ቀደም ብራንድ አምባሳደር የሆነችለት ተቋም እንዳለ ይታወቃል። የተለያዩ ምርቶችን አገልግሎቶችን በሬዲዮም ይሁን በማህበራዊ የሚዲያ ገጽ እንዲሁም ደግሞ በቴሌቪዥንም ማስተዋወቅ ይችላሉ። እያስተዋወቁም ነው የሚገኙት። ይሁንና ግን የሚያስተዋውቁት ምርት ምንድነው የጎንዮሽ ጉዳቱ? ይህንን በማስተዋወቃችን ማህበረሰባችን ምን ይጠቀማል? ምንስ ይጎዳዋል? የሚለውን አለማስተዋል ያለ ይመስላል። እንግዲህ አሁን ይህ የሚተዋወቀው ክሬም ወቅቱ የሰርግ ወቅት እንደመሆኑ በተለይ ለሙሽሮች ስትል ነው ድርሹ ዳና ይሄንን የምታስተዋውቀው የሰርግ ስነ ስርዓታቸውን ለሚፈጽሙ ለሙሽሮች ሁሉም ሊኖራቸው የሚገባ ለሰባት ቀን በተከታታይ መቀባት ከዛ በኋላ ለውጡን ታገኙታላችሁ እያለች ነው ድርሹ ዳና ያስተዋወቀች የምትገኘው ይሁንና ግን የተሰጣትን አስተያየትና ሙያዊ ምክርም ያስተዋለችው አይመስልም ወይ ደግሞ ምን ላይ እንደሆነች እንዲ ነው ማለት ባንችልም ይህ ግን የሚተዋወቀው ክሬም አደገኛ እንደሆነ ብዙዎች እየተናገሩለት ነው። በእሷን በለቀቀችው ቪዲዮ ስር እንዳትጠቀሙ ይፊታችሁን ያበላሻል እያሉ ሰዎች የተሰማቸውን እየገለጹ ነው። ስለዚህ ሙሉ መረጃ እንግዲህ ቀደም ሲልም ዶክተር ዲያና የራሷን የገለጸችበትን መንገድ አድምጣችኋል። ሰፋ ባለ መልኩ በሌላ ቪዲዮ የምንመጣበት ይሆናል። ትንሽ ግን በራስ ስለመተማመን በራስ ውበት በተፈጥሮ ቀለም ስለማማር ጥቂት ነገር ልላችሁ ወደድኩኝ። አሁን በተለያዩ ዝግጅቶች ላይ ይሁን
ሰዎች በሚሰባሰቡበት ቦታ በተለይ ደግሞ ደስታን በተመለከቱ በደስታ በሚሰባሰቡበት ቦታ ላይ ሰዎች አለ ተጨማሪ መዋቢያ ውብ ሆነው ከሰዎች ጋር መቀላቀል እየከበዳቸው እንደሆነ እንዲሁ በደምሳሳው ለመታዘብ እንችላለን። ይህንን የምንልበት ምክንያት አሁን ላይ እንግዲህ የመዋቢያ ነገሮች በዓለምም በከፍተኛ እንቅስቃሴ ካለባቸው ኢንዱስትሪዎች መካከል የውበት መጠበቂያ አንዱ እንደሆነ ይታወቃል። እንግዲህ ከጸጉር ከሂውማን ሄር ጀምሮ የውበት መጠበቂያ ሜካፖች የሚቀቡ መሰል ነገሮች ተጨማሪ አካል ይሆኑ ወይም ደግሞ የውበትን ቁመናን ያሳምራሉ የተባሉ እንደ አርቲፊሻል መቀመጫ አርቲፊሻል ጡትን ጨምሮ በገበያው ላይ በስፋት እየተዘዋወሩ እንደሆነ ይታወቃል። ይህንን ያልተጠቀሙ ሰዎች ደግሞ በራስ መተማመን እንደማይሰማቸውና ውብ ሆነው አለመታየት የስነ ልቦና ችግር እንዳለም ይነገራል። የኛ የኢትዮጵያውያን መልክ ቀለም ግን ብዙዎች የሚፈልጉት የሚቀኑበት ቸኮሌት ከለር የሚባል በራሳችን ውብ የሆነን ህዝቦች እንደሆነን እንታወቃለንና መቅላትን እንደ አንድ የውበት መለኪያ ማድረግና እንዲህ አይነት ክሬሞችን ማስተዋወቅ በራስ አለመተማመንን የሚያመጣ እንደሆነም ብዙዎች ሐሳባቸውን ያጋሩ ነው የሚገኙት። እናንተ ውድ ተመልካቾቻችን ምን ትላላችሁ? ሐሳብ አስተያየቶቻችሁን ብታኖሩልን ደስ ይለናል። በዚህ ዙሪያ ላይ ከባለሙያዎች ጋር የምናደርገው ቆይታ ይኖራል። በዚህ አጋጣሚ ድርሹ ዳና የሬዲዮ ፕሮግራም አዘጋጅና አቅራቢ እንዲሁም ደግሞ የተለያዩ ማስታወቂያዎችን እየሰራች የምትገኘው ድርሹ ዳና በዚህ ላይ የምትለው ነገር ካለ በደስታ ልናጋራ ፈቃደኛ ነን። ግን ደግሞ ብዙዎች የተቃወሙትን ነገር ሙያዊ አስተያየታቸውንም የሰጡ ባለሙያዎችንም እያየን ስለሆነ እንግዲህ ጎግል ላይ ገብታችሁ ብትመለከቱ የመጀመሪያው የፊት ቆዳ ሊነሳ በሚችል ደረጃ ያቀላል የተባሉ መድኃኒቶችን ክሬሞችን የወሰዱ ውጤቱ ይሄ ነው ብለው በአሉታዊውም በአዎንታዊውም ሲያስተዋውቁ ይታወቃል። ያ ቪዲዮ የተሰራው ግን ለምን ዓላማ ነው የሚለውንም መፈተሽ ያስፈልጋል። ለማስተማሪያነት ከሆነ በትክክል የጎንዮሽ ጉዳዮቱንም በሚያሳይ መልኩ ነው ለማስተማሪያነት የሚውለው። ለማስታወቂያነት ከሆነ ግን የጎንዮሽ ጉዳቱ ተዘሎ አንድና አንድ ሁሉም ሰው ጥሩ ነው ብሎ እንዲጠቀመው ስለሆነ ይህ ምርት በሀገር ውስጥ እንዴት ገባ? ይህን ያህል የጎንዮሽ ጉዳት እስካለው ተቆጣጣሪ አካል የለውም ወይ? የኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን እንዲህ አይነት የመዋቢያ ምርቶችን ፍተሻ ያደርግባቸውም ወይ የሚለውም ሌላ የሚታይ ነው። አስመጪው እከሌ ነው ለማለት ድርሹ አልፈቀደችልንም። እኔ ነኝ ያዘዝኩላችሁ ብላለች፣ የኔ ምርት ነው ብላለች። እንግዲህ በራሷ ያመረተችው ነው ወይስ ደግሞ ከሌላ ያመጣችው ለሚለው ከሌላ ያመጣችው እንደሆነ ማሳያ ነው። ግን ወደ ሀገር ውስጥ በማን መልኩ በኩል ገባ የሚለውንም እንድናውቅ አልፈቀደችልንም። ሙሽሮች እንዲጠቀሙ ነው ያዘዘችው ድርሹ። ምናልባት እንግዲህ በእሷ ጥሩ መስሏት ሊሆን ይችላል። ግን ደግሞ ይህ መስተካከል ያለበት እንደሆነ ብዙዎች እየገለጹ ነው እና ሰሞንኛ የሆነው ጉዳይም በመሆኑ ብዙዎች ሀሳባቸውንም እየገለጹ ስለሆነ እና በራስ ስለመተማመንም ጥቂት ማንሳት ስለወደድን ዛሬ በዚህ ጉዳይ ላይ ትኩረታችንን አድርገን እስከዚህ ሰዓት ቆይተናል። በያላችሁበት አብራችሁን ስለቆያችሁ ከልብ ነው የምናመሰግነው። እንግዲህ ከላይ ሳይሆን ደግሞ ውበት ውስጣዊም እንደሆነ ይታወቃልና በእውቀት እንዲሁም ደግሞ በራስ በመኩራትም በተፈጥሮ በማንነትም መኩራት ትልቅ ውበት እንደሆነ ይታወቃል። ክሬም ስለተቀባን ስለቀላን አሊያም ደግሞ በሌሎች ነገር ሳይሆን በራስ መተማመንም ትልቅ ውበት ነውና ይህም ይታሰብ እንላለን። ቀደም ሲል እንዳልነው ድርሹ ዳናም በዚህ ጉዳይ ላይ ምላሽ ካላት መልሰን ይዘን እንቀርባለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሀሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።